ሰላም ጤና ይስጥልን እንደምናላችሁ ውድ የዚ ሴክሬት ኢንስቲትዩት ቤተሰቦች በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 12 ዩኒት 2 የመጨረሻውን ክፍል የማቀርብላችሁ ይሆናል። ከዚህ በፊት በነበረው ፓርት ላይ ስለ ሮቴሽናል ሞሽን አውርተናል። ሮቴሽናል ሞሽንን ለሁለት ከፍለን አይተን ነበረ። ሮቴሽናል ካይኔማቲክስ እና ሮቴሽናል ዳይናሚክስ ላይ በሰፊው ለመወያየት ሞክረናል። ዛሬ የምናየው ስለ ኒውተንስ ሎስ ኦፍ ግራቪቴሽን እና ስለ ኬፕለርስ ሎው ይሆናል። ወደ ቪዲዮ ከማምራቴ በፊት ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር ማድረጋችሁን አትርሱ እያልኩኝ ሌሰኔን እጀምራለሁ። በመጀመሪያም በዛኛው ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። how do we calculate the moment of inertia of different shaped body ብለን አውርተናል። ላይክ ያየነው ፖይንት ማስ ነበር። ለፖይንት ማስ ሲምፕሊ moment of inertia አይን እንዴት ነበር ካልኩሌት እናደርጋለን ያልነው? we use simply mr squared ብለናል። ነገር ግን moment of inertia አፌክት የሚያደርጉ የተለያዩ ፋክተሮች አሉ። ከነሱ መካከል ምንድነው? shape or size of the body, distance or axis of rotationናችን እንዲሁም ማስ ላይ ዲፔንደንት ይሆናል ብለናል። ስለዚህ የተለያዩ ሼፕ ያላቸው ኦብጀክቶች ካልኩሌት የምናደርገው ሞመንት ኦፍ ኢነርሺያቸውን በተለያየ ፎርሙላ ለምሳሌ ዲስክ ሼፕ እንደዚህ አይነት ዲስክ የሆነ ሼፕ about an axis ሴንተር ላይ ሆኖ ከሴንተሩ ሮቴት የሚያደርግ ከሆነ ራዲየሱ r ይሄ ነው የሚሆነው። therefore እንዴት ነው ካልኩሌት የምናደርገው? we use 1/2 mr squared ነው የሚሆነው። then solid sphere ሲሆን ደግሞ we use 2/5 mr squared ይሆናል። hollow sphere ሲሆን ደግሞ like ውስጡ ባዶ የሆነ ሲሆን ደግሞ it will be 2/3 mr squared ይሆናል። then thin rod or tiny rod or barren ስናይ about the center midpoint ላይ axis of rotationናችንን ኮንሲደር አድርገን ይሄ ባር ወይም ይሄ ሮድ የሚሽከረከር ከሆነ ሞመንት ኦፍ ኢነርሺያው እንዴት ነው የምትፈልጉት? 1/12 ml squared ይሆናል። then በአንደኛው ኢንድ ጫፍ ላይ ይዛችሁት ደግሞ ሮቴት የምታደርጉት ከሆነ እንዲህ የምትገፉት ከሆነ ሮቴት የሚያደርግ ከሆነ የዚህ ሞመንት ኦፍ ኢነርሺያው ይቀየራል 1/3 ml squared ይሆናል። then ሌላኛው ደግሞ like cylindrical shell structure ያለው ኦብጀክት ቢኖራችሁ you might use mr squared ፎርሙላ መጠቀም ትችላላችሁ። እንዲሁም just solid cylinder ሲሆን ደግሞ we use 1/2 mr squared. then the last one is rectangular slab ሲኖረን ደግሞ we use 1/2 m times height squared plus width squared አድርገን መስራት እንችላለን። ስለዚህ እንደምታዩት የተለያዩ ሼፕድ የሆኑ ኦብጀክቶች የተለያየ ቅርጽ ያላቸው ኦብጀክቶች የሚኖራቸው ሞመንት ኦፍ ኢነርሺያ ፎርሙላው ይለያያል። አስተውሉ። በዚህ አይነት ወይ መስራት እንችላለን። ነገር ግን በእናንተ መጽሐፍ ላይ ፎከስ የሚያደርገው ፖይንት ማስ ላይ ስለሆነ we use mr squared መጠቀም እንችላለን። ኦኬ ወደ ዛሬው ቪዲዮ ሳመራ ወደ ዛሬው ሌሰን ስናመራ ምናወራው ስለምንድነው? ስለ planetary motion and Kepler's law እንጀምራለን። so first let's try to see the historical part of model like planetary modelዎችን እንዴት ኤክስፕሌን ሲያደርጓቸው እንደነበሩ ሳይንቲስቶች የምናወራ ይሆናል። so as you know planets orbit the sun, you know ፕላኔቶች ማንኛውም ፕላኔቶች በፀሐይ ዙሪያ ሮቴት እንደሚያደርጉ እናውቃለን። they maintain the respective distance from the sun ዲስታንሳቸውን ያው ጠብቁ ባሉበት ኦርቢት ላይ ሮቴት ያደርጋሉ። ምን አይነት ሼፕ አላቸው የሚለውን በኬፕለርስ ሎው ላይ የምናወራ ይሆናል። የሚዞርበት ኦርቢት ምን አይነት ሼፕ አለው we will see that. then they do not cross each other as they revolve around the sun አንዱ ፕላኔት ሌላኛውን ፕላኔት አይቆርጦም። በፀሐይ ዙሪያ በሚዞርበት ጊዜ እያንዳንዱ ፕላኔት የራሱን የሆነ ኦርቢት ተከትሎ የሚዞር ይሆናል። ስለዚህ ኬፕለር he tried to explain how planetary bodies orbit around the sun. ማንኛውም planetary body በፀሐይ ዙሪያ እንዴት ይሽከረከራል የሚለውን በሰፊው ኬፕለርስ ሎው ኤክስፕሌን ያደርግላቸዋል። ነገር ግን ከዛ በፊት በነበረው ጊዜያቶች early history scientists to regard of the earth as the center of the universe ብለው ያስቡ ነበር። መሬት የዩኒቨርስ ሴንተር ነች ብለው ያስቡ ነበር። ይሄ አይዲያ ይሄ ሞዴል ምን ብለን እንጠራዋለን? ጂኦሴንትሪክ ሞዴል ብለን እንጠራዋለን። ጂኦ means earth ነው። earth will be considered at the center of the universe. then every other planet revolve around the earth ብለው ነበር የሚያምኑት። ይሄም አይዲያ ዲስከቨሪ የተደረገው በማን ነበር? በክላውዲዮስ ፕቶሎሚ በተባለው በግሪክ አስትሮኖመር ነበር ይሄ አይዲያ ፎርሙሌት የተደረገው። ስለዚህ ይሄ ሐሳብ ለረጅም ዓመታት ቆይቶ ነበር። around 1400 ዓመታት ያህል ይሄ ሐሳብ ተቀባይነት አግኝቶ ጀነራሊ ሲቀበሉት የነበረው ቶት ነው። እርዝ እንደምታዩት እዚህ ዲያግራሙ ላይ እርዝን ሴንተር ያደርጉና ማንኛውም ፕላኔት
በዚህ በእርዝ ዙሪያ ላይ ሮቴት እንደሚያደርጉ ነበር ኤክስፕሌን ያደረገው ቶሎሚ። then 1400 ዓመታት በኋላ ግን ኒኮላስ ኮፐርኒከስ የተባለው የፖሊሽ አስትሮኖመር he suggested that earth and other planets revolve in the circular orbit around the sun ብሎ ገለጸ። ሶ ምን አለ ኒኮላስ ኮፐርኒከስ አይደለም እርዝ አይደለችም ሴንተሯ ሰን ነች። ሰንን ሴንተር አድርገው መሬትና ሌሎች ፕላኔቶች በፀሐይ ዙሪያ ይዞራሉ ብሎ ኤክስፕሌን አደረገ። ሶ ይሄ ሞዴል ደግሞ ምን ተብሎ ይጠራል? ሄሊዮሴንትሪክ ሞዴል ብለን እንጠራዋለን። ሄሊዮሴንትሪክ ሞዴል። ሶ የመጀመሪያው እዚህ ጋር ዲያግራሙ ሁለቱንም ኮምፔር ለማድረግ እንዲመቻችሁ ዲያግራሙን አስቀምጬላችኋል። ምንድነው ጂኦሴንትሪክ ቲዮሪ ምንድነው የሚያወራው? እርዝን እንደምታዩት it will be the center of the universe። ስለዚህ በመሬት ዙሪያ ላይ ሙን አሉ፣ ፕላኔቶች አሉ፣ ሰንም አለች። በዛ ዙሪያ በመሬት ዙሪያ ይሽከረከራል ነው የሚለው ጂኦሴንትሪክ ቲዮሪ which is formulated by Claudius Ptolemy ያልነው ማለት ነው። that ሄሊዮሴንትሪክ ቲዮሪ ደግሞ በኒኮላስ ኮፐርኒከስ ዲስከቨሪ የተደረገው ደግሞ ሰንን እንደ ምናረግን ሴንተር ኦፍ ዘ ዩኒቨርስ አድርጎ ፕላኔቶች በፀሐይ ዙሪያ እንደምትሽከረከር ያሳየናል ይሄ ፕላኔታሪ ሞዴል። ስለዚህ በእንደዚህ አይነት ዌይ ፕላኔታሪ ሞዴሎች ሞዲፋይ የሆኑ መጥተዋል ማለት ነው። ሶ በተጨማሪ ዳኒሽ አስትሮኖመር ታይኮ ብራህ የተባለው አስትሮኖመር he wanted to determine how the universe was constructed and pursued the project to determine the position of both stars and planets. So ይሄ ዳኒሽ አስትሮኖመር ኤክስፕሌን ለማድረግ የሞከረው ዩኒቨርስ እንዴት ኮንስትራክት ሆነች እንዲሁም ያላቸውን ፖዚሽን የስታሮችም የፕላኔቶች ያላቸውን ፖዚሽን ለማጥናት ነበረ ሲሞክር የነበረው ይሄ አስትሮኖመር። then he observed planets and stars visible from the earth were carried out using only large sextant and compass ተጠቅሞ ነበር ይሄን ለመመልከት የሞከረው ምድር ላይ ሆኖ። ይሄ ሴክስታንት ላርጅ ሴክስታንት ማለት ይሄ ቴሌስኮፕ ዲስከቨር ከመደረጉ በፊት የሚጠቀሙበት አስትሮኖሚካል ዲስታንት ኦብጀክቱን ለማየት የሚጠቀሙበት ዲቫይስ ነው። so sextant is a double reflecting navigation instrument that measures the angular distance between two visible objects or two visible astronomical objects. so በሁለት አስትሮኖሚካል ኦብጀክቶች መካከል ያለ አንጉላር ዲስታንስን ለመለካት የሚረዳን ደብል ሪፍሌክቲንግ ናቪጌቲንግ ኢንስትሩመንት ነው ይሄ ሴክስታንት ብለን የምንለው። ሶ እዚህ ዲያግራም ላይ ማየት ትችላላችሁ። ይሄ ነው ደብል ሪፍሌክቲንግ ዲቫይሳችን ወይም ሴክስታንት የምንለው። so you can easily observe like this። ስለዚህ በቀላሉ የተለያዩ ፕላኔቶችን እርዝ ላይ ሆነን መመልከት እንችላለን። ሶ ታይኮ ብራህ የተጠቀመው ዲቫይስ ይሄኛውን ዲቫይስ ነበር። ከሱ በመቀጠል ደግሞ የታይኮ ብራህ አሲስታንት የነበረው ጆን ኬፕለር ረዳቱ ነበረ። ብራህ ከመሞቱ በፊት ለአጭር ጊዜ እንደ ረዳትነት ሆኖ ይሰራ ነበር ጆን ኬፕለር። ይሄ ጀርመናዊ አስትሮኖመር ነው ጆን ኬፕለር። then he acquired his mentor astronomical data። so ብራህ ካለፈ በኋላ ብራህ ጋዘር ያደረጋቸውን አስትሮኖሚካል ዳታዎችን እሱ ማግኘት ችሏል። then ኬፕለር ይህን አስትሮኖሚካል ዳታ ተጠቅሞ ለ16 ዓመታት ዳታውን ዲዲዩስ አድርጎ ማቴማቲካል ሞዴል ወደ ማቴማቲካል ሪሌሽን ለማምጣት የፕላኔቶችን እንቅስቃሴ በማቴማቲካል ሪሌሽን ኤክስፕሌን ለማድረግ around 16 years ፈጅቶበታል። 16 ዓመታት ፈጅቶበታል። then ይሄም የሆነበት ምክንያት ለምንድነው? it will be difficult like ፕላኔቶች ይንቀሳቀሳሉ። ሙቪንግ ፕላኔቶችን ከሚንቀሳቀስ እርዝ ላይ ሆኖ ይሄን ዳታ ተጠቅሞ ለመስራት ጊዜ ፈጅቶበት ነበር፣ ቻሌንጅ አድርጎት ነበር። ምክንያቱም እርዝም ትንቀሳቀሳለች፣ ዲተርማይን የሚያደርገው የሌሎች ፕላኔቶችንም እንቅስቃሴ ነው። ስለዚህ it was tough አስቸጋሪ ነበር። so after many length calculation Kepler found that brought data on the revolution of Mars around the sun lead to the successful model። ስለዚህ ከዚህ ከረጅም ጊዜ ድካም በኋላ ኬፕለር ምን ዲስከቨር አደረገ? ሰክሰስፉል የሆነ ሞዴልን አዘጋጀ። ማርስን በመጠቀም የኬፕለርን ዳታ ተጠቅሞ ማቴማቲካል ሪሌሽን ፎርሙሌት አድርጎ ሰክሰስፉል የሆነ ሞዴልን ማዘጋጀት ችሏል ማለት ነው። ሶ እሱ ያዘጋጃቸውን ሞዴሎችን ስለ ፕላኔታሪ ሞሽን ኤክስፕሌን ለማድረግ በምን ፎርሙላ ሰመራይዝ ያደረጋቸው? በሶስት ሎዎች ሰመራይዝ አድርጎ አስቀመጣቸው። እነዚህ ሶስት ሎዎች ምን ተብሎ ይጠራሉ? ኬፕለርስ ሎ ብለን እንጠራቸዋለን። ሶ እስቲ አሁን እያንዳንዱ ሎ በዲቴል እናውራ። ሶ ኬፕለር ፈርስት ሎው ምንድነው ኤክስፕሌን የሚያደርገው? so it explains or sometimes referred to as the law of ellipse ብለን እንጠራዋለን። በሌላ ስሙ law of ellipse እንለዋለን። so it states that the orbit of the planet around the sun is ellipse or it's nearly circular ነው ወይም
ኦቫል ሼፕ ነው with the sun at the focus ስለዚህ ፀሐይን እንደ ፎከስ ወይም እንደ ሴንተር አድርጎ ፕላኔቶች የሚዞሩበት ኦርቢታል ሼፑ ምን አይነት ሼፕ ነው ብሎ ኤክስፕሌን ያደርገው ኢሊፕቲካል የሆነ ሼፕ እንዳለው ኢሊፕስ እንደሆነ ኤክስፕሌን ያደርግናል ፐርፌክት ሰርክል አይደለም ኢሊፕስ ነው ኢሊፕስ ነው ማለት ምን ማለት ነው ፕላኔቶች ለምሳሌ ፀሐይ እዚች ጋር ብትኖር ፀሐይ ዙሪያ ፕላኔቶች ይዞራሉ ሶ በሚዞሩበት ጊዜ ኢሊፕቲካል በሆነ ሼፕ እንዲ የሆነ ለሰርክል የቀረበ ግን ሞለል ያለ ሼፕ ነው ያለው ኦርቢታቸው የሚንቀሳቀሱበት ፓዙ ማለት ነው ይሄ ማለት ምን ማለት ነው ፕላኔቶች በፀሐይ ዙሪያ በሚሽከረከሩበት ጊዜ እያንዳንዱ ፖዚሽን ላይ ከፀሐይ ያላቸው ርቀት ይለዋወጣል የሚለውን ኤክስፕሌን የሚያደርግልን ስለዚህ ከፀሐይ እኩል ዲስታንስ አይኖራቸውም at different position ስለዚህ በተለያየ ፖዚሽን ላይ ለፀሐይ የሆነ አንዳንድ ፖዚሽን ላይ ቀርብ በዚህ ዲያግራሙ ላይ እንደምታዩት እንደዚህ አይነት ፖይንት ላይ ሲሆኑ they will be closer to the sun እንዲሁም ሩቅ ፖይንትም ላይ ሊቀመጡ ይችላሉ ስለዚህ ሁሌ at every position planets they don't have constant distance from the sun ማለት ነው so ይሄ ኤክስፕሌን የሚያደርግልን constant distance ከፀሐይ እንደማይኖራቸው ነው ኤክስፕሌን የሚያደርግልን first law so the shape of orbit ነው በቀላሉ ኤክስፕሌን የሚያደርገው so elliptical ነው elliptical የሆነ ፓዝ እንደሚከተሉ ይነግራል first law so the planet follows the ellipse in its orbit meaning that planets to the sun distance constantly change as the planet goes around the orbit so don't forget that so the distance from the sun is constantly ይቀያየራል በዚህ ፓዝ ላይ ሲጓዙ የሚቀርቡበት ፖዚሽን አለ የሚርቁበት ፖዚሽን አለ so በእያንዳንዱ ፖይንት ላይ ከፀሐይ ያላቸው ርቀት ይቀያየራል ኢሊፕስ ማትስ ላይ እንደተማራችሁት ከሆነ An ellipse is a closed curve that is the sum of the distance from the point on the curve, which means R1 plus R2 to the two focuses, F1 and F2 will be constant. Now, imagine እንደምታውቁት ሁለት ፎከሶችን ብትወስዱ for example እዚች ፀሐይ ያለችበት ፖይንትን እንደ F1 ብለን እንውሰዳት ፎከስ ማለት እዚች ጋር ያለችውን ፖይንት ደግሞ ፎከስ 2 ብላችሁ ውሰዷት ስለዚህ ከሁለት ፎከስ የሚሰመረው ለምሳሌ ፕላኔቱ እዚች ፖይንት ላይ ነው M እዚች ፖይንት ላይ ነው ብለን እንበል this is the position of the planet so ከፎከስ 1 ፕላኔቱ ያለው ርቀት R1 ብትሉ እንዲሁም ከፎከስ 2 ፕላኔቱ ያለው ርቀት R2 ብትሉ therefore ፎከስ ከሆነ ኢሊፕስ ላይ ምንድነው የሚለው R1 plus R2 always constant ነው ስለዚህ at any point የነዚህ የሁለቱ ድምር እኩል ይሆናል ስለዚህ በሁለት ፎከስን ወስዳችሁ የምታገኙት ሁለቱ ራዲየስ ብለን ብንወስድ ሁለቱን ራዲየሶች ድምራቸው always everywhere constant እንደሆነ ኤክስፕሌን ያደርግልናል elliptical shape ማለት እንዲህ ነው therefore ኦርቢቱ እንደዚህ አይነት ስትራክቸር ነው ያለው ስለዚህ at any point ዲስታንሱ ኮንስታንትሊ ይቀየራል ከፀሐይ ያላቸው ርቀት ኮንስታንትሊ ቫሪ ያደርጋል ማለት ሶ ፕላኔቶች በጣም ለፀሐይ ቅርብ የሚሆኑባት ፖይንት ምን ተብላ ትጠራለች ፐርሂሊየን እንላታለን ፐርሂሊየን refers the nearest point to the sun so ፕላኔቶች ሮቴት በሚያደርጉበት ጊዜ ኒር ፖይንቱ በጣም ክሎዘር ፖይንቱ ፐርሂሊየን ስንለው በጣም ፋር የሆነበት ፖይንት ወይም በጣም ሩቅ የሚሆንበት ፖዚሽን ደግሞ for example ከፀሐይ እቺኛው ፖይንት ሩቅ ነች እቺ ፖይንት አፕሂሊየን ብለን እንጠራታለን አፕሂሊየን እና ፐርሂሊየን ብለን እንጠራቸዋለን ሁለቱን ሎኬሽኖች so the nearest point we call it perihelion and the farthest point we call it aphelion ብለን መጥራት እንችላለን ማለት ነው okay so Kepler's first law ይሄን ይመስላል generally it explains about the orbit of the planet don't forget that so basic core idea እዚህ ጋር ምንድነው Kepler first law ፕላኔቶች በፀሐይ ዙሪያ ሲሽከረከሩ ኮንስታንትሊ ከፀሐይ ያላቸው ርቀት ቫሪ እንደሚያደርግ ኤክስፕሌን ያደርግልናል ሶ አሁን ደግሞ ስለ ሰከንድ ሎ እናውራ ሶ ኬፕለር ሰከንድ ሎን ኤክስፕሌን እናደርግ ሶ sometimes it refers to as law of equal area እንለዋለን ኬፕለርስ ፈርስት law of ellipse ብለናል ይሄኛው ደግሞ law of equal area ብለን ልንጠራው እንችላለን it describes the speed at which any given planet will move while orbiting the sun so basically it explains about the speed of the planet okay so የመጀመሪያው ስለ ዲስታንሳቸው ነው ከፀሐይ ያላቸውን ርቀት ኤክስፕሌን ያደርግልናል ኬፕለርስ ፈርስት law ኬፕለር ሰከንድ law ደግሞ ፍጥነታቸውን ነው ዲስክራይብ የሚያደርግላችሁ በፀሐይ ዙሪያ ሲሽከረከሩ ፕላኔቶች ያላቸው ስፒድ ምን ይመስላል የሚለውን ዲስክራይብ ያደርግልናል so basically it states that planet do not move with constant speed along their orbits so literally ምንድነው ፕላኔቶች በፀሐይ ዙሪያ ሲዞሩ ኮንስታንት የሆነ ስፒድ የላቸው
የቱ ጋር ይፈጥናሉ የቱ ጋር ይዘገያሉ የሚለውን እናወራበታለን so instead their speed varies so that the line joining the center of the sun and the planet sweeps out equal area in equal time interval ይሄ ማለት ምን ማለት ነው ለምሳሌ ፀሐይ እዚህ ጋር አለችን ፕላኔቱ እዚች ፖይንት ላይ ነበር ኤ ፖይንት ላይ ነበር ከኤ ወደ ቢ ለመጓዝ let's say it takes a month just በምድር አቆጣጠር አንድ ወር ፈጀበት ብለን እንበል ፕላኔቱ ከኤ ወደ ቢ ለመምጣት then ከሲ ወደ ዲም ዲያግራሙ ላይ እንደምታዩት ከዚች ሲ ወደ ዲም ለመምጣት እንበል አንድ ወር ፈጀበት ብለን እንበል let's say በሩቅ ፖይንት ላይ ያለውንም እንመልከት ከኤ ወደ ኤፍም ለመጓዝ አንድ ወር ፈጀበት ብለን እንበል so ከኤ ወደ ቢ ሲጓዝ ከኤ ፖይንት ወደ ፀሐይ እንዲሁም ከቢ ፖይንት ወደ ፀሐይ ስታሰምሩ የምታገኙት እቺን ኤሪያ you can say area 1 ብላችሁ ሰዷት then ከሲ ወደ ዲም ሲጓዝ ከሲ ወደ ፀሐይ ያለውን ሌንግዝ እንደዚህ አገናኙት በመስመር እንዲሁም ከዲም ወደ ፀሐዩ እንዲህ ብታገናኙት you'll get such a small triangular የሆነ የሚመስል ሼፕ ታገኛላችሁ that would be area 2 ብለን እንውሰደው then ኢና ከኢ ወደ ኤፍም ሲጓዝ እንደዛው ስትሬት ላይን ተጠቅመን ከፀሐይ ያላቸውን ርቀት እነዚህ ሁለቱ ነጥቦች እንዲኮኔክት ብታረጓቸው የሚፈጠረው ኤሪያ አለ let's say that is area 3 so ምንድነው የሚለው ኬፕለር ሰከንድ ሎ እነዚህ ሶስቱ ኤሪያዎች እኩል ናቸው ነው የሚለው don't forget that so area 1 equals to area 2 plus equals to area 3 የሚለው ነው ኤክስፕሌን የሚያደርግልን so እነዚህ ኤሪያዎች ሶስቱንም ኤሪያ ከቨር ያደረገው በአንድ ወር ውስጥ ነው በእኩል ታይም ኢንተርቫል ሶ ከኤ ወደ ቢም ለመምጣት አንድ ወር ነው የፈጀበት ከሲም ወደ ዲም ለመምጣት ፕላኔቱ አንድ ወር ነው የፈጀበት እንዲሁም ከኢ ወደ ኤፍም ለመሄድ አንድ ወር ፈጅቶበታል ስለዚህ በእኩል ጊዜያት ውስጥ ከቨር የሚያደርገው ወይም ስዊፕ የሚያደርገው ኤሪያ ተመሳሳይ ነው ብሎ ነው ኤክስፕሌን የሚያደርግልን this is what we call it Kepler's second law ብለን እንጠራዋለን so each planet moves so that imaginary lines drawn from the sun to the planet sweep out equal area with an equal time interval እዚህ ጋር ያሰመርኩት ከኤ ወደ ፀሐዩ ከቢ ወደ ፀሐዩ ያሰመርኩት ይሄ imaginary lines ታሰምሩ የምታገኙት ከቨር የሚያደርገው ኤሪያ አለ ከሲ ወደ ዲ ሲጓዝ በimaginary line ስናሰምር የምናገኘው ኤሪያ አለ እንዲሁም ከኤ ወደ ኤፍ በሚጓዝበት ጊዜ ከቨር የሚያደርገው ኤሪያ አለ so እነዚህ ሶስቱ ኤሪያዎች እኩል ናቸው ነው የሚለን because we have seen that they covered with an 1 month each ስለዚህ በእያንዳንዱ ወር ነው ከቨር ያደርገው ኢኳል ታይም ነው የፈጀበት ከኢ ወደ ቢም ለመምጣት አንድ ወር ነው ከሲም ወደ ዲም አንድ ወር ነው ብለን የወሰድነው ከኢ ወደ ኤፍም አንድ ወር ብለን ኢማጂን ስላደረገ ሶ በእኩል ሰዓት ከቨር የሚያደርገው ኤሪያ ስዊፕ የሚያደርገው ኤሪያ እኩል ነው ብለን that's what we call it Kepler's second law ወይም Kepler equal area ብለን law of equal area ብለን እንጠራዋለን so perihelion እና aphelion አውርተናቸዋል በደንብ አስተውሉ perihelion ማለት it is called the nearest point to the sun and the greatest or the farthest point from the sun ደግሞ ምን ይባላል aphelion ብለን እንጠራዋለን so በቀላሉ እንዴት ማሳየት ትችላላችሁ መሰላችሁ ለምሳሌ ይሄ elliptical shape ነው ይሄ ፀሐይ ነው ብለን ብንል ለምሳሌ earth ወደ perihelion አካባቢ ከዚህ ፖይንት ወደዚህ ፖይንት ለመድረስ እንበል 2 ወር ፈጀባት ብለን እንበል around perihelion ማለት nearest point so ከዚህ ፖይንት ወደዚህ ፖይንት aphelion አካባቢ በዚህ በሁለት ወር ውስጥ ከቨር ላይ ያደረገው 2 ወር ውስጥ ከዚህ እስከዚህ ፈጀበት ብለን ካልን ከዚህ እስከዚህ ለመጓዝ መሬታችን 8 መንዝ ፈጀባት ብለን እንበል ለምሳሌ so ከዚህኛው ፖይንት ወደዚህኛው ፖይንት ሲመጣ ኢማጂነሪ ላይን እንደዚህ ብታሰምሩ ከዚህኛው ወደዚህኛው ኢማጂነሪ ላይን ስታሰምሩ የምታገኙት ይሄ ኤሪያ 1 ብላችሁ መውሰድ ትችላላችሁ aphelion አካባቢም በሁለት ወር ውስጥ ለመጓዝ የፈጀበትን ኤሪያ እንዲከቨር አድርገን ይሄን ኤሪያ ብለን መውሰድ እንችላለን ስለዚህ perihelion ላይ ያለው 2 ወር የፈጠረው ኤሪያ እና aphelion ላይ የፈጠረው ኤሪያ within 8 ሁለቱ ኤሪያዎች እኩል ናቸው this is what we call it Kepler's second law so easily እንደዚህ ኤክስፕሌን ማድረግ እንችላለን ይሄ ማለት በሌላ አገላለጽ እንዴት መረዳት እንችላለን አስተውሉ perihelion አካባቢ ወይም ለፀሐይ በሚቀርብበት ጊዜ ፕላኔቶች ፈጣን ነው የሚሆኑት ቬሎሲቲያቸው በጣም ይፈጥናል when they are nearest to the sun point then ከፀሐይ ሲርቁ ደግሞ ቬሎሲቲያቸው ይቀንሳል አስተውሉ ፕላኔቶች ፈጣን የሚሆኑት ለፀሐይ ሲቀርቡ ነው እየራቁ ሲመጡ ደግሞ elliptical shape ስላላቸው የሚርቁበት ፖይንት አለ የሚቀርቡበት ፖይንት እንዳለ አውርተናል so nearest point ላይ ሲሆን ፍጥነታቸው ይጨምራል በጣም ሩቅ ሲሆኑ ደግሞ ፍጥነታቸው ይቀንሳል ይሄ እንዴት እንደሆነ
መጨረሻ ላይ ኦርቢታል ስፒድ ስናይ ሪሌሽናቸውን ኤክስፕሌን አደርግላችኋለሁ። ግን ኢን ኮመን ሴንስ እንዴት መመለስ ትችላላችሁ መሰላችሁ? ልክ ግራቪቴሽናል ፎርስ አለ በመካከላቸው በፕላኔቱና በፀሐዩ መካከል አትራክሽን ፎርስ አለ። ይሄ አትራክሽን ፎርስ እየቀረብን ስንመጣ ወይም ፕላኔቱ ለፀሐይ እየቀረበ ስንመጣ ስትሮንግ ይሆናል። ስትሮንግሊ አትራክት ስለሚደረግ ወደ ፀሐይ ኮላፕስ እንዳያደርግ በጣም በፍጥነት ስኬፕ ማድረግ አለበት። በኮመን ሴንስ እንደዚህ መመለስ እንችላለን። በማቴማቲካሊ ደግሞ እንዴት ፕሩቭ እንደምናደርግ ወደ መጨረሻው ላይ ያሳያችኋለሁ። ሶ አስተውሉ። ፕላኔቱ ለፀሐይ ሲቀርብ በፀሐይ የስበት ኃይል ኮላፕስ እንዳያደርግ ፕላኔቱ ወደ ፀሐይ ኮላፕስ እንዳያደርግ ይሄን ስኬፕ ለማድረግ ሰፊሽንት ኢነርጂ ሊኖረው ይገባል። ስለዚህ ከፍተኛ የሆነ ፍጥነት ዴቨሎፕ በማድረግ ሃይ ካይኔቲክ ኢነርጂ ይኖረዋል ማለት ነው። ሶ ይሄ ካይኔቲክ ኢነርጂ ይሄን አትራክሽን ፎርስን ስኬፕ ለማድረግ ይረዷል። ስለዚህ በቀላሉ አስተውሉ፣ ፈጣን ነው የሚሆነው። ወደ ፀሐይ ሲቀርብ ፕላኔቶች እንዳለ ይፈጥናሉ። ቢካዝ they will have more kinetic energy at this point in order to resist gravitational force አስተውሉ። ስለዚህ otherwise ወደ ፀሐይ ኮላፕስ ያደርጉ ነበር ፕላኔቶች። ሶ ይሄን ሬዚስት ለማድረግ they will travel with high velocity when they are nearest to the sun, which means when they are around perihelion, and they will be slower when they are around aphelion, which means when they are far from the sun አስተውሉ። ሶ ይሄን ፖይንት ነው ኤክስፕሌን የሚያደርግልን። ቤዚካሊ ስለ ኤሪያ ቢያወራ ኮር አይዲያው የኬፕለር ሰከንድ ሎ ኮር አይዲያው ምንድን ነው? ፕላኔቶች የተለያየ ስፒድ አላቸው። በተለያየ ፖዚሽን ላይ በፀሐይ ዙሪያ ሲሽከረከሩ የተለያየ ፍጥነት እንዳላቸው ነው ማስተዋል ያለባቸው ቤዚካሊ which means ለፀሐይ ሲቀርቡ ፈጣን ናቸው፣ ለፀሐይ ሩቅ ሲሆኑ ደግሞ ፍጥነታቸው ይቀንሳል ማለት ነው። ሶስተኛውን ሎው ደግሞ ኬፕለርስ ሰርድ ሎውን እናውራ። ሶ ኬፕለር ሰርድ ሎው compares the orbital period and average radius of orbit of the planet those of other planets. okay የአንድ ፕላኔትን ኦርቢታል ፔሪድ እንዲሁም አቨሬጅ ራዲየስ ከሌላ ፕላኔት ጋር ኮምፔር ለማድረግ ይረዳናል። ከዚህ በፊት ያሉት ኬፕለር ፈርስት ሎው ኤንድ ሰከንድ ሎው ስንመለከት ስለ አንድ ስፔሲፊክ ፕላኔት ነው የምናወራው። ግን ኬፕለር ሰርድ ሎው ላይ ስትመጡ ግን it used to relate to planets ሁለት የተለያዩ ፕላኔቶችን ሪሌት ለማድረግ ይረዳናል። ፔሪዳቸውን እና አቨሬጅ ራዲየሳቸውን ሪሌት ለማድረግ ይረዳናል። ሁለት ፕላኔትን ሊንክ ያደርግልናል ማለት ነው ኬፕለር ሰርድ ሎው። So, unlike Kepler's first and second law that describe the motion characteristics of a single planet, then the third law makes comparison between the motion characteristics of different planets. አስተውሉ። So, Kepler first እና second law ስለ single planets motion characteristics ነው የሚያወሩት። third ላይ ግን ስንመጣ we will use to compare the motion characteristics of different planets የተለያዩ ፕላኔቶችን ካራክተሪስቲክሳቸውን ኮምፔር ለማድረግ እንሞክራለን which means ፔሪዳቸውና አቨሬጅ ራዲየሳቸውን። ሶ ፔሪድ ማለት ምንድን ነው? ፔሪድ is denoted by capital T. Period of a planet is the time for one complete revolution around the sun. ሶ ፕላኔቶች በፀሐይ ዙሪያ አንድ ዙር ለመዞር የሚፈጅባቸው ጊዜ ፔሪድ ብለን እንጠራዋለን። ለምሳሌ ለፀሐይ በጣም ቅርብ የሆነችው ፕላኔት ሜርኩሪ በምድር አቆጣጠር 88 ቀናት ብቻ ነው የሚፈጅባት ፀሐይን ዞራ ለመጨረስ ሜርኩሪ። እርዝን የኛ መሬታችንን ደግሞ ብናይ የመሬትን ፔሪድ ደግሞ ብታዩ the earth period ደግሞ ስንት ይሆናል? 365 days ነው የሚፈጅባት መሬታችን። ሩቅ የሆነችው ሳተርንን ደግሞ ብናይ the period of Saturn ስናይ ደግሞ 10759 days ይፈጅባታል አንድ ዙር ፀሐይን ዞራ ለመጨረስ። ሶ አሁን የምድር ፔሪድ የምትሉት አንድ ዓመት ነው ማለት ነው which means በአንድ ዓመት ጊዜያቶች ውስጥ በእኛ አቆጣጠር በመሬት አቆጣጠር አንድ ዓመት የምንለው 365 ቀናት ነው። ሶ 365 ቀን ይፈጅበታል መሬት ፀሐይን ዞሮ ለመጨረስ። ሜርኩሪ ደግሞ ስትመለከቱት ጀስት 88 ቀን ነው የሚፈጅበት ኦልሞስት 3 ወር ራሱ አይሞላም። በምድር አቆጣጠር 3 ወር ባልሞላ ጊዜ ውስጥ ፀሐይን ዞሮ ይጨርሳል ማለት ነው። ሳተርንን ደግሞ ስታዩት around 10759 days ነው which means it means a lot። አሁን በምድር አቆጣጠር ለ365 ብታካፍሉት ስንት ዓመት እንደሚፈጅበት ማወቅ እንችላለን። ስለዚህ simply period ማለት the time required the planet to complete one revolution around the sun። ስለዚህ ፕላኔቶች በፀሐይ ዙሪያ አንድ ሳይክል ለመስራት የሚፈጅባቸው ጊዜ ነው period ብለን የምንለው። ሶ ከፕላኔት ፔሪዳቸው ይለያያል ማለት ነው። ሶ ቤዚካሊ ለፀሐይ ቅርብ ሲሆኑ ፔሪዱ ያጥራል። ለፀሐይ ራቅ የሚሉት ፕላኔቶች ደግሞ ፔሪዳቸው ወይም ቀናታቸው ይጨምራል። ዙሩን ዞሮ ለመጨረስ የሚፈጅባቸው ጊዜ ይጨምራል ሞሮፍ ማለት ነው። ሶ ኬፕለር ሰርድ ሎው እንዴት ስቴት ማድረግ እንችላለን? the square of the period of revolution of the planets
are proportional to the cubes of their mean distance from the sun ነው የሚለው so ፔሪዱ ስኩዌርድ ሲሆን which means t squared is proportional to the mean distance cube the cube of mean distance r ማለት like አሁን ኢሊፕቲካል ነው ብለናል ኢሊፕቲካል ከሆነ r በተለያየ ፖዚሽን ላይ ቫልዩ ይቀያየራል ዲስታንሱ ይቀያየራል ነገር ግን በዚህ ጊዜ የምንወስደው አቨሬጅ ቫልዩ ነው አቨሬጅ ቫልዩ ለምሳሌ ኒረስት ፖይንት ይሄ ፀሐይ ከሆነ የሚቀርብበት ፖይንት አለ የሚርቅበት ፖይንት አለ በጣም የሚርቅበት ፖይንት አለ ሶ ኦቨርኦል የነዚህን አቨሬጅ ቫልዩ ነው r ብለን ሚን ዲስታንስ ብለን የምንወስደው ሶ ኬፕለር ሰርጅ ሎው ላይ ምንድነው ስቴት የሚያደርግልን t ስኩዌር ከማን ጋር ከr ኪዩብ ጋር ፕሮፖርሽናል ነው የሚለውን የሚገልጽልን ሶ t ዲስታንስ እየጨመረ ሲመጣ ፔሪዱን በዛው ልክ እየጨመረ ይመጣል ማለት ነው ሶ በቀላሉ ኦቨር r ኪዩብ ታደርጉት ቦት ሳይድ ኦቨር r ኪዩብ ታደርጉ t ስኩዌር ኦቨር r ኪዩብ cubed it give us some constant value so it would be k ይሆናል therefore Kepler's law state that t square over r cubed ይሄ constant ነው ይሄ value ለማንኛውም ፕላኔት ተመሳሳይ ነው it will be constant for every planet አስተውሉ t square over r cubed it will be constant k ይሆናል so ይሄ constant value ስንት ነው ይሄ k value ስንት ነው it would be constant ማይቀየር value ነው ለማንኛውም የማንኛውንም ፕላኔት ወስዳችሁ አስቡ የማንኛውንም ፕላኔት ወስዳችሁ ፔሪዱን ስኩዌር ስታደርጉትና ሚን ዲስታንሱን ኪዩብ አድርጋችሁ ስታካፍሉት የሚመጣላችሁ value 2.977 times 10 the power of negative 19 second square per meter cubed ይሆናል it will be constant ለምሳሌ ያህል ምድርን መውሰድ እንችላለን እርዝን ወስዳችሁ የእርዝን ብትመለከቱ የእርዝ ፔሪዷ አንድ አመት ነው አንድ አመት 365 ቀን አለው በሰከንድ ደግሞ you can say 3.156 times 10 the power of 7 second ነው እንዲሁም መሬት ከፀሐይ ያላት ሚን ወይም average distance ስንወስድ በሜትር 1.4957 times 10 the power of 11 ሜትር ነው ስለዚህ ቲ ያለኝ r አለኝ እዚህ ፎርሙላ ውስጥ ተክታችሁ ካልኩሌት ብታደርጉት የሚመጣው ቫልዩ ይሄ ኮንስታንት ቫልዩ ነው the same is true for Mars የማርስን ብትመለከቱ ለምሳሌ የማርስ ፔሪድ ፀሐይን ዞራ ለመጨረስ የሚፈጅባት ጊዜ 5.93 ሲባዛ 10 the power of 7 ሰከንድ ነው የሚፈጅባት ይሄን ያህል ጊዜ ይፈጅባታል then ራዲየሷ ወይም average mean distanceዋን ደግሞ ስንመለከት 2.278 times 10 the power of 11 ሜትር ነው ስለዚህ የነዚህን ሬሽዮ ስትወስዱ still it would be the same አሁን ስትመለከቱት ማርስ ከእርዝ ትርቃለች ከፀሐይ እንደምታዩት ዲስታንሷ ይርቃል መሬታችን ለፀሐይ ትቀርባለች ሶ እዚህ ጋር ሬሽዮ ስታስገቡት እንዴት ኮንስታንት መጣ ፔሪዱ በዛውም ልክ ነው ራዲየሱ ሚን ዲስታንሱ ሲጨምር ፔሪዱም ይጨምራል ሞር ጊዜ ይፈጅበታል ዞሮ ለመጨረስ ስለዚህ ኦቨርኦል ሬሽዮ ግን ሁሌ ተመሳሳይ ነው ማለት ነው አይቀያየርም ስለዚህ ለማንኛውም ሁለት ፕላኔቶች ይሄ ሬሽዮ ሁሌ ተመሳሳይ ነው ማለት ነው አይለያይም ስለዚህ k is proportionality constant ነች almost nearly the same for all planets ብለን መውሰድ እንችላለን ኮንስታንት ነው ለሁሉም ፕላኔቶች ተመሳሳይ ነው ስለዚህ ለሁለት ፕላኔቶች እንደዚህ ሪሌት አድርገን ማስቀመጥ እንችላለን ሶ እዚህ ጋር t1 ማለት that's the period of the first planet ነው r1 ማለት mean distance of the first planet ሲሆን t2 ደግሞ mean period of the second planet ሲሆን r2 ደግሞ mean radius or mean average distance of the second planet ማለት ትችላላችሁ ስለዚህ እነዚህ ቫልዩ ሁሉ እኩል ናቸው they are equal with k value constant value ጋር እኩል ነው ማለት ነው ስለዚህ ለማንኛውም ሁለት ፕላኔቶች ሪሌት አድርገን እንደዚህ ካልኩሌት ማድረግ እንችላለን ስለዚህ በቀላሉ ኬፕለር ሰርጅ ሎውን እንደዚህ ማስቀመጥ እንችላለን ለሁለት ፕላኔቶች so Kepler surge law equation is valid for both circular and elliptical orbits so ለማንኛውም circular ለሆነ orbit ወይም elliptical ለሆነ orbit ይሄ ሎ ይሰራል ማለት ነው so notice that the constant proportionality is independent of mass of the planet don't forget that ማሱ ስለጨመረ ስለቀነሰ k value አይጨምርም አይቀንስም so always constant ነው ይሄ k እንዴት መጣ የመጨረሻው ፖይንት ላይ መጻፋችሁ ላይ ያለ ኦርቢታል ስፔስ አወራችሁ መለስ ብዬ ለማስተዋወስ ሞክራለሁ እንዴት ቫልዩ ይሄ እንዴት እንደመጣ ምንና ይሆናል ሶ እስቲ በጥያቄ ኬፕለርስ ሎውን እንዴት መጠቀም እንደምንችል
So የመጀመሪያው ኤግዛምፕል ምንድነው የሚለው Earth has an orbital period of 365 days and its mean distance from the sun is given by 1.495 times 10 to the power of 8 kilometer. 8 in terms of kilometer now. Then the planet Pluto's mean distance from the sun is 5.896 times 10 to the power of 9 kilometer. Using Kepler's third law, calculate Pluto's orbital period in Earth's days. ስለዚህ የፕሉቶን ኦርቢታል ፔሪድ በመሬት አቆጣጠር ወይም በመሬት ቀን ብለን የምንቆጥረውን ምን ያህል ቀን ይፈጅበታል የሚለውን ካልኩሌት አድርጉ ነው የተባላችሁት። So first let's write the given quantities, okay? So የተሰጡን ምንድን ናቸው? We have given the period of Earth, that is TE, which is given by 365 days. መቀየር አይጠበቅባችሁም። ይሄን ወደ ሰከንድ መቀየር አይጠበቅብንም ምክንያቱም የተፈለገው በዴይ ስለሆነ I have to use as it is። ስለዚህ ራሱ ነው የምንጠቀመው። then የእርዝ ሚን ዲስታንሷን ደግሞ RE ብለን እንውሰደው which is 1.495 times 10 the power of 8 kilometer አለ። then የፕሉቶ ደግሞ ሚን ዲስታንስ from the sun ያላት የፕሉቶ ዲስታንስ ስንት ተሰጥቷቸዋል? 5.896 times 10 the power of 9 kilometer ተሰጥቷቸዋል። so የተጠየቃችሁት እዚህ ጋር ምንድነው? what is the period of the Pluto in terms of Earth's day? so በእርዝ ዴይ በመሬት ቀን አቆጣጠር ምን ያህል ቀን ይፈጅባታል? ስለዚህ ይሄን ሶልቭ ለማድረግ we can use simply Kepler's third law መጠቀም እንችላለን። ስለዚህ TE squared over RE cubed equals to T Pluto squared TRP cubed መሆን ይችላል። so EE ማለት 1 ማለት ነው። PP ምንለው ደግሞ 2 ልንለው እንችላለን። it doesn't matter ለውጥ የለውም። so በቀላሉ እዚህ ጋር የተሰጣችሁ ጊቨንን ማስገባት 365 እዚህ ጋር ይገባል። የእርዝ ሚን ዲስታንሷን ደግሞ እዚህ ጋር ሰብስቲቱት እናደርጋለን። ይሄን ቫልዩ የፕሉቶንም እዚህ ጋር ማስገባት ትችላላችሁ። እዚህ ራዲየስ ኦፍ ፕሉቶ ላይ እናስገባና ቲ ነው የምንፈልገው ክሪስ ክሮስ አድርገን አንደር ሩት በማስገባት T of periodን ማግኘት እንችላለን። so after calculation TP ስንት ይመጣላችኋል? finally it will be 9 times 10 the power of 14 days ይፈጅበታል። so በጣም ብዙ አመታትን ነው የሚፈጅበት ማለት ነው። ፕሉቶ ፀሐይን ዞሮ ለመጨረስ ይሄን ያህል ቀናቶች ይፈጃል። በጣም ብዙ አመታት ነው በምድር አቆጣጠር። so አስተውሉ። በቀላሉ እንደዚህ መስራት እንችላለን። በደንብ ሲሰሩ እዚህ ጋር ኤክስፖኔንሻል ኤክስፕሬሽኖችን እንዴት እንደሚሰሩ አስተውሉ። 10 the power of 8 ለምሳሌ ኪዩብድ ሲሆን ምን ማለት ነው? ፓወሩና ፓወሩ ይባዛል which is 10 the power of 24 ብለን ነው የምንገልጸው። ስለዚህ ፕሮፐርሊ ሲሰሩ በስርዓት ማቴማቲካል ሩሎችን ተከተላችሁ መልስ ካልኩሌሽኑን ለመስራት ሞክሩ፣ አስተውሉ። okay so let's see another example። ምን ይላል? if Saturn is on average 9 times farther from the sun than the earth, what is the period of Saturn in Earth's year ነው የተባለው። so አሁን ምንድነው እዚህ ጋር ጥያቄው የሚላችሁ ሳተርን ከፀሐይ መሬት ከሚርቅበት 9 እጥፍ ርቆ ነው የሚገኘው which means like given ላይ ስትጽፉት እንዴት ነው የሳተርንን ሚን ዲስታንስ RS ከምድር ካለው ርቀት 9 እጥፍ ይበልጣል ነው የተባላችሁት። so የተፈለገው ሪኳየርዱ ምንድነው? what is the period of Saturn ነው የተባላችሁት። the period of Saturn ነው ጥያቄ። so እዚህ ጋር ሌላ የተሰጠ ምንድነው? in Earth's year ነው የተጠየቅነው። ስለዚህ period of Earthን in terms of year መግለጽ እንችላለን። 1 year ብለን መግለጽ እንችላለን። in terms of day መግለጽ አይጠበቅባችሁ ምክንያቱም የተፈለገው በየር ስለሆነ you have to use year unit, okay? so ዩኒቱን እንደ year መጠቀም ትችላላችሁ። therefore እንዴት ነው ሶልቭ የምታደርጉት? using Kepler's third law you can use period of Earth squared over radius of Earth or mean distance of the Earth cubed equals to period of Saturn squared over mean distance of Saturn cubed ይሆንላችኋል። then መተካት ነው እዚህ የተሰጠን given so period of Earthን you can say 1 year ብላችሁ ማስገባት ነው። so 1 year will be squared over radius of Earthን በቁጥር አተኩት አሲዲስ ተጠቀሙ ችግር የለው ምክንያቱም RS in terms of RE ስለተገለጸ ማጣፋት ስለምንችል use RE as it is RE cubed ይሆንላችኋል። then TS squared over radius of mean distance of Saturn ደግሞ in terms of Earth's mean distance 9 times RE cubed ነው የምናደርገው the whole cubed ነው የሚሆነው። so ይሄ RS ላይ ነው የገባው overall። ስለዚህ RS ላይ ስላስገባ ነው ሙሉ 9E 9 REን cubed ታደርጉታላችሁ። so እንዴት ይሆንላችኋል?
1 year square ሲሆን y 1 year square ይመጣልናል divided by re cubed ይሆንላችኋል which equals to ts squared over በዚህ በኩል ያለው 9ን ኪዩብ ስታደርጉት 729 ይመጣል re cubed ይሆንልናል ማለት ነው then ከሁለቱም ሳይድ re በre መጣፋት ይችላል therefore በመቀጠል ክሪስ ክሮስ የምታደርጉት ሶ እዚህ ጋር አንድ እንዳለኝ ነው የምወስደው ስለዚህ ts squared ይቀረኛል ts squared ይቀረናል 1 times 729 year square ይቀረናል ማለት ነው ሶ አንደር ሩት ማስገባት ነው then after ስለዚህ ምን ይቀራችኋል ts equals to 21 year ይመጣል ከፐርፌክት ስኩዌር ሲወጣ 21 year ይሆንላችኋል ስለዚህ ሳተርን ፀሐይን ዙሪያ ለመጨረስ በምድር አቆጣጠር 21 ዓመታት ይፈጅባታል ማለት ነው ሶ በ21 ዓመት ውስጥ በ21 ዓመት ቆይታ መሬትን ፀሐይን ዞራ ትጨርሳለች ማለት ነው ሶ አይ ሆፕ ኬፕለርስ ሎቹ ግልጽ እንደሆነላችሁ ተስፋ አደርጋለሁ አስተውሉ የመጀመሪያው ሎ ምን እንለዋለን ሎ ኦፍ ኢሊፕስ ነው ስለ ሼፕ ኦፍ their orbit ነው የሚያወራው ኢሊፕቲካል ነው ያም ኤክስፕሌን የሚያደርግልን እያንዳንዱ ፕላኔት ፀሐይን በሚዞርበት ጊዜ ኮንቲኒየስሊ ከፀሐይ ያላቸው ርቀት እያንዳንዱ ፖዚሽን ላይ እንደሚቀየር ይነግረናል ሁለተኛው ሎ ደግሞ we call it law of equal area ብለነዋል ምንድነው ስለ ፕላኔቶች ስፒድ ነው ኤክስፕሌን የሚያደርግልን ፕላኔቶች በተለያየ ፖዚሽን ላይ የተለያየ ፍጥነት እንዳላቸው በፀሐይ ዙሪያ ሲዞሩ ኤክስፕሌን ያደርግላቸዋል ሶ የመጨረሻው እና ሶስተኛው ደግሞ ምንድነው ኤክስፕሌን የሚያደርግልን it used to relate period with mean distance of planets እንዲሁም በሁለት ፕላኔቶች መካከል ያለውን ሪሌሽንም በቀላሉ ድራይቭ ለማድረግ ያስችለናል ሶ ኬፕለርስ ሎ ይሄን ይመስላል ሶ በመቀጠል ደግሞ የምናየው ኒውተንስ ሎ ኦፍ ዩኒቨርሳል ግራቪቴሽን ነው የምናወራው ሶ አይዛክ ኒውተን ስለ አንደኛው የሚታወቅበት በዚህ ሎ ኦፍ ዩኒቨርሳል ግራቪቴሽኑ ነው በሌላ ደግሞ በሎ ኦፍ ሞሽን ታውቁታላችሁ then ሎ ኦፍ ዩኒቨርሳል ግራቪቴሽን ነው የምናወራው ጋሊሊዮ እንደምታውቁት ሁለት የተለያዩ ማስ ያላቸው ኦብጀክቶች በግራቪቲ ፑል ሲደረጉ at the same time መሬት ስትራይክ እንደሚያደርጉ ኤክስፕሌን ለማድረግ ሞክሯል አይዛክ ኒውተን ደግሞ አትራክሽን ፎርሱ ላይ ፎከስ አድርጎ በማንኛውም ሁለት ማስ ያላቸው ኦብጀክቶች መካከል ያለውን ፎርስ እንዴት ካልኩሌት እንደምናደርግ ኤክስፕሌን ለማድረግ ሞክሯል so gravitation or gravity is a force of attraction that exists between any two lumps of matter so በማንኛውም ሁለት ማተር መካከል ያለ attraction force ያምን ተብሎ ይጠራል gravity ወይም gravitational force ብለን ልንጠራው እንችላለን so Newton's law of universal gravitation ምንድነው ስቴት የሚያደርገው every mass in the universe attract each other with another mass attract every other masses with a force that is directly proportional to the product of their masses and inversely proportional to the square of the distance separation their center ብሎ ነው ኤክስፕሌን የሚያደርግልን ይሄ ማለት ምን ማለት ነው gravitational force Fg ሁለት ማሶች ቢኖራችሁ let's say this is mass 1 and we have another mass this is m2 ከሁለቱ ሴንተር ተነስተን ያላቸውን ርቀት let's say that is r ብለን እንውሰደው so ሁለቱ ማሶች እርስ በርስ ይሳሳባሉ m1 m2 ይስበዋል m2 ደግሞ m1 ይስበዋል ስለዚህ ሁሌ gravitational force attractive nature ነው ያለው repulsive force አይደለም ሁሌ attractive force ነው so ምንድነው ያለው በምን ያህል ይሳሳባሉ ነው የሚለው ይሄ gravitational force is directly proportional to the product of their masses ይላል which means ማሱ ሲጨምር አትራክሽን ፎርሱ ይጨምራል ማለት ነው in other word so gravitational force ከማሳቸው ፕሮዳክት ጋር directly proportional which means ማሱ ሲጨምር አትራክሽን ፎርሳቸውን በዛውም ልክ ይጨምራል ነው የሚለን እንዲሁም it's inversely proportional to the square of the distance between them ነው የሚለው so ከዲስታንሳቸው ጋር ግን inversely proportional with the square ነው inversely proportional የሚሆነው which means ይሄ ማለት ምን ማለት ነው ዲስታንሱ ሲጨምር ለምሳሌ ደብልድ ቢሆን ከነበሩበት ፖዚሽን twice ቢራራቁ አትራክሽን ፎርሳቸው በ1/4 ነው የሚቀንሰው አስተውሉ በ1/4 r ደብል ሲሆን twice ሲሆን r twice ሲሆን ስኩዌር ስለምናደርገው 1/4 ነው የሚሆነው ስለዚህ በ1/4 ይቀንሳል ማለት ነው አስተውሉ ስለዚህ ማየት ያለብን ምንድነው gravitational force ከማሳቸው ፕሮዳክት ወይም ከእያንዳንዱ ማስ ጋር directly proportional ነገር ግን በመሃላቸው ካለው ዲስታንስ ስኩዌር ጋር ግን inversely proportional I didn't say distance አላልንም square of their distance ጋር inversely proportional አስተውሉ ምክንያቱም in terms of number ስንገልጸው it matters ስለዚህ ደብል ሲሆን r ደብል ሲሆን በ1/4 ነው attraction force የሚቀንሰው አስተውሉ therefore ሁለቱን ሪሌሽን አንድ ላይ ኮምባይን ብታደርጓቸው እንዴት ይመጣላችኋል Fg is proportional with
m1 m2 over r square ብለን መግለጽ እንችላለን። then ሁለቱን ይሄኛውን gravitational ይሄን ratio በgravitational force ብታካፍሉት it will give you some constant value. so fg over m1 m2 over r square ብታረጉት it give us some constant. so that constant is called ይሄ constant ማን ብለን እንጠራዋለን? universal gravitational constant. it is denoted by capital G. ስለዚህ universal gravitational constant G ይሰጠናል ማለት ነው። so መልሰን over 1 criss cross ብታረጉት መልሳችሁ ይሄን በዚህ ብታባዙት gravitational force እንዴት ይሆንላችኋል? G times mass 1 times mass 2 over r squared ይሆናል። ስለዚህ በሁለት ማንኛውም አካል መካከል ያለውን attraction force በእንደዚህ መግለጽ እንችላለን። ስለዚህ attraction forceአቸው G ማለት universal gravitational constant ነው። m1 ማለት mass of the first body ነው። m2 ደግሞ mass of the second body ሲሆን r ማለት በሁለቱ ማሶች መካከል ያለውን ጋፕ ነው የሚነግረን። ስለዚህ በቀላሉ ይሄን ፎርሙላ ተጠቅመን በሁለት ማሶች መካከል ያለውን attraction force which is gravitational forceን ካልኩሌት ማድረግ እንችላለን። ሶ ማስ1 እንደምታዩት ይሄ ነው፣ ማስ2 ይሄ ነው። ስለዚህ ማስ1 ማስ2ን ይስበዋል፣ ማስ2 ደግሞ ማስ1ን ይስበዋል። ሶ f21 ማለት the force exerted by 2 on 1 ማለት ነው። ስለዚህ f21 ስንል ማስ2 ማስ1ን ወደ ራሱ ይስበዋል። ይሄ f2 m2 m1 ላይ ኤግዛክት የሚያደርገው ፎርስ ነው። ይሄ ደግሞ f12 ብለን እንጠራዋለን which is the force exerted by mass 1 on mass 2 ነው። ስለዚህ ይሄ ደግሞ ወደ ራሱ አትራክት ያደርገዋል። ማስ 1 ማስ 2 ወደ ራሱ አትራክት ሲያደርገው ማስ 2 ደግሞ ማስ 1ን ወደ ራሱ አትራክት ያደርገዋል። ስለዚህ አትራክቲቭ ፎርስ ነው ማለት ነው። አስተውሉ። ሶ እነዚህ ሁለቱ ፎርሶች ግን they are equal in magnitude. ሶ ማስ 1 ማስ 2ን የሚስብበት ፎርስ እንዲሁም ማስ 2 ማስ 1ን የሚስብበት ፎርስ ኢኳል ናቸው። እንደምታዩት f12 እና f21 እኩል ናቸው። the only difference is አንደኛው ተቃራኒ ናቸው አቅጣጫ። እንደምታዩት m2 m1ን ወደ ራሱ ወደ ግራ ይስበዋል። then m2 m1ን ደግሞ ወደ ቀኝ ይስበዋል። ስለዚህ አቅጣጫ ተቃራኒ ቢሆንም ማግኒቲዩዳቸው ግን እኩል ነው። like action and reaction ማሰብ ትችላላችሁ እንደ ኒውተን third law of action reaction እንደምንለው። ስለዚህ ሁለቱ ፎርሶች ባላንስ ያደርጋሉ። the only change is in direction. ስለዚህ ተቃራኒ ናቸው በአቅጣጫ ማለት ነው። ሶ ይሄን ይመስላል። ስለዚህ ይሄ universal gravitational constant ኒውተንስ ዩኒቨርሳል ግራቪቴሽናል ሎ ብለን እንጠራዋለን። የጂ ቫልዩ ዩኒቨርሳል ግራቪቴሽናል ኮንስታንት ጂ ቫልዩ 6.67 ታይምስ 10 the power of -11 ኒውተን ሜትር ስኩዌር ፐር ኪሎግራም ስኩዌርድ ነው። ዩኒት ቫልዩ አይቀያየርም። ለማንኛውም ማስ ጂ ኮንስታንት ትሆናለች ማለት ነው። ስለዚህ እስቲ በኤግዛምፕል እንመልከተው። ሶ ምንድነው የሚላችሁ ይሄ ጥያቄ a 10 kilogram mass and a 100 kilogram mass are 1 meter apart. What is the force of attraction between them? የተባላችሁት ሶ ጊቨኖቻችን ምንድነው? mass 1 is given by 10 kilogram and mass 2 is given by 100 kilogram. then በመሃላቸው ያለው ጋፕ ደግሞ 1 meter ነው ተብላችኋል። g constant ቫልዩን መውሰድ እንችላለን። it's given by 6.67 times 10 the power of -11 ኒውተን ሜትር ስኩዌርድ ፐር ኪሎግራም ስኩዌር ብለን መጠቀም እንችላለን። ሶ ሪኳየርዱ በሁለቱ ማሶች መካከል ያለውን ግራቪቴሽናል ፎርስ ነው የምትፈልጉት። ሶ ይህን ሶልቭ ለማድረግ you can apply simply universal gravitational law መጠቀም ትችላላችሁ። fg equals to g times mass 1 mass 2 over r squared አድርጋችሁ መስራት ነው። ቁጥሩን በስርዓት አስገብታችሁ አባስታችሁ ስታካፍሉት የሚመጣው አትራክሽን ፎርሱ ስንት ነው? 6.67 times 10 the power of -8 ኒውተን ይሆናል። ስለዚህ በጣም ኢመንት ነው። ፓወሩ -8 ነው which means 6.67ን ለ10 the power of 8 እንደማካፈል ማለት ነው። ሶ በጣም ትንሽ ነው። አትራክሽን ፎርሱ ዊክ ነው። ሶ እዚህ ጋር ስናወራ ምን ብለናል? ማስ 1 ማስ 2ን ይስባል፣ ማስ 2 ደግሞ ማስ 1ን ይስባል። ለምሳሌ እኛ ስንዘል ወደ ላይ ከመሬት ወደ ላይ በምትሰሉበት ጊዜ መሬት እናንተን ወደ ታች ትስባችኋለች። እናንተ መሬትን በተመሳሳይ በእኩል መጠን ወደ ላይ ትስቧታላችሁ። ግን መሬት ወደኛ አትመጣም። rather እኛ ነን ወደ መሬት የምንወርደው። ማሲቭ የሆነው ኦብጀክት ለስ ማስ ያለውን ኦብጀክት ወደ ራሱ ነው ድራይቭ የሚያደርገው። ስለዚህ አስተውሉ። ትልቅ ማስ ያለው ኦብጀክት ሞር ወደ ራሱ እንድትመጡ ያደርጋቸዋል። ግን አትራክሽን ፎርሱ በሁለቱም በኩል እኩል ማግኒቲዩድ አለው፣ በእኩል መጠን ነው አትራክት የሚደራረጉት። ሶ ሁለተኛው ኤግዛምፕል ምንድነው የሚለው a person has a mass of 60 kilogram. What will be the force of gravitational attraction on him at earth surface ነው
ሚለው ጥያቄ ሶ ጊቨኖቻችን ምንድነው ተሰጥቷቸዋል እዚህ ጋር ማስ ኦፍ አ ፐርሰን ማሱ ስንት ነው 60 ኪሎ ግራም ተሰጥቷቸዋል that የተፈለገው gravitational attraction force on the earth ስለዚህ ማሱን ደግሞ ይሄን ማሷን ብላችሁ ሰዱት ማሱን ደግሞ let's consider the mass of the earth 5.9 times 7 times 10 the power of 24 kilogram ብላችሁ መውሰድ ትችላላችሁ then መሬት ላይ ስለቆመ ሰውየው radius of the earth ነው የምንወስደው which is ርቀታቸው from the center of the earth to the crest ያለው ርቀት 6.38 times 10 the power of 6 ሜትር ይሆናል ሶ የተፈለገው gravitational force ነው መሬት ይሄን አካል ወይም ይሄን ፐርሰን በምን ያህል አትራክት ታደርጋለች ነው ጥያቄው ሶ እንዴት መስራት እንችላለን using universal gravitational law Fg ወይም gravitational force equals to g times m1 m2 over r squared ይሆንልናል then ቁጥሩን በመተካት በቀላሉ it will be around 508 ኒውተን ይሆንልናል ስለዚህ በዚህ ያህል መሬት ትስቧለች ይሄን ሰውዬ ወደ ታች ማለት ነው ሶ እሱም ደግሞ መሬትን በዚህ ያህል ወደ ላይ ስባታል አትራክሽን የሚያረጋት በዚህ ያህል ነው ሌላኛው ኦፕሽን ደግሞ ጂን ወሰዱ ጂ ማለት 10 ወይም 9.8 ሜትር per second square gravitational acceleration ስለዚህ ይሄ በሌላ አገላለጽ የኦብጀክቱ ወይም የልጁ ዌት እንደመፈለግ ማለት ነው ኤምጂ ብላችሁ እንደመስራት ነው ሶ ዌት ማለት ምንድነው the gravitational pulling force act on a body ነው ስለዚህ gravitational pulling force ኦብጀክቱ ላይ ወይም ሰውየው ላይ አክት የሚያደርገው ኤምጂ ብለን የምንፈልገው ስለዚህ 60 ሲባዛ በ9.8 ነው so it will be approximately 588 ኒውተን ይሆናል ስለዚህ ከሁለት አንዱ ኦፕሽን ተጠቅማችሁ መስራት እንችላለን with respect to earth ስለሆነ ኦኬ በመቀጠል ደግሞ የምናወራው ስለምንድነው acceleration due to gravity at any distance above the surface of the earth so መሬት attraction force አላት ማንኛውም ኦብጀክት ወደ ራሷ ትስባለች በዚህ ምክንያት ኦብጀክቱ ስፒድ አፕ እንዲያደርግ ያደርጋል ሶ ስፒድ አፕ አደረገ ማለት አክሰለሬሽን አለ ማለት ነው ያ የሚፈጠረው አክሰለሬሽን ዲው ቱ ግራቪቲ ስለሆነ we call it acceleration due to gravity g ብለን እንጠራዋለን so on the surface of the earth 9.8 meter per second square እንደሆነ እናውቃለን ግን at any height ላይ ከመሬት የፈለገው ከፍታ ላይ ብትወጡ የሚኖራችሁ gravitational acceleration ምን ያህል ይሆናል የሚለውን እንዴት ድራይቭ ማድረግ እንችላለን ሲምፕሊ ከላይ ባለው በኤግዛምፕሉ መሰረት weight ማለት ከምን ጋር እኩል ነው gravitational force of the earth ጋር እኩል ነው ብለናል weight of the body equals to gravitational force ጋር እኩል እንደሆነ አይተናል so weight ማለት gravitational force the force of attraction due to the earth ነው gravitational force ደግሞ በሁለት ማሶች መካከል ያለ attraction force ነው ስለዚህ ሁለቱ ኢኩዌት አድርገን መስራት እንችላለን ስለዚህ weight of the body እንዴት መፈለግ እንችላለን mass of the body times g እናደርጋለን gravitational force between the earth and the body will be g times m over r square capital M mass of the earth ነው small m ደግሞ mass of the object ይሆናል ማለት ነው so mass of the object ከሁለቱም ሳይድ መጣፋት ይችላል over m over small m ብታረጉ በሳይድ ይጣፋላቸዋል ስለዚህ g ብቻ ተቀራቸዋለች on the left side g ማለት gravitational acceleration እና gravitational acceleration equals to g times m over r squared ማድረግ እንችላለን እቺ m ማለት mass of the earth ነች capital m ማለት mass of the earth ነው its values equals to 5.97 times 10 the power of 24 ነው then g ደግሞ constant ነች universal gravitational constant ብለን ያየናት ነው ላይ ከላይ which is equals to 6.67 times 10 the power of -11 newton meter square per kilogram square ብለን ያየነው ነው so ይሄን ያህል ቫልዩ ያለው constant ነው then እዚች ጋር ያለችው r ደግሞ r ምንድነው የሚገልጸው ከእርዝ ሴንተር እስከ ያለው ከፍታ ማለት ነው አስተውሉ ከእርዝ ሴንተር which means እርዝ ይሄ ከሆነ ከሴንተሩ እስከ ክረስት ያለው ርቀት radius of the earth ነው then ኦብጀክቱ የሚኖረው ከክረስት ያለው ከፍታ ደግሞ h ብትሉት ስለዚህ ከዚህ እስከዚህ ያለውን ነው r ብለን ቶታሊ የምንወስደው ስለዚህ r ማለት like አስተውሉ radius of the earth plus the height from the crest ወይም from the top layer of the earth ብላችሁ መውሰድ ይችላልላችሁ so h refers the height of the body from the earth crest ነው h ከearth crest ያለውን ከፍታ ነው የሚነግረን ስለዚህ r ብለን ስንወስድ የመሬት radius ሲደመር ከመሬት ከፍታ ያለውን ከክረስት ከፍታ ያለውን height ደምረን ነው የምንወስደው radius of the earth 6.38 times 10 the power of 6 meter ነው this is the radius of the earth ነው then plus አድርገን ኤችን እንደምርበታለን ያለውን ከፍታ 2 ሜትር ከሆነ 2 ሜትር እንደምርበታለን ክረስት ላይ ቆሟል ከተባለ ይሄን እንደ ዜሮ ነው የምታስቡት ሶ አርኢ እቺን ቫልዩ ነው ወስደን የምንሰራው ሶ እቺን ቫልዩ እዚህ ቦታ ላይ ተከታችሁ ስኩዌር አድርጋችሁ ጂን በዚህ ሰብስቲቲዩት አድርጋችሁት ማሱን ደግሞ በዚህ ተከታችሁ ብትሰሩት የሚመጣው ስንት ነው
9.8 ሜትር ፐር ሰከንድ ስኩዌር ይሆንላቸዋል። ስለዚህ at any position ያለችዋን g ለመፈለግ አስተውሉ we use g times m over r ስኩዌር ይሆናል። so this g refers universal gravitational constant m means mass of the planet አሁን earth ከሆነ የearthን mass እንወስዳለን r ማለት the radius of the planet plus the height from the surface ማለት እንችላለን። ስለዚህ በተለያየ ፕላኔት ላይ ያለውንም ይሄን መውሰድ እንችላለን። so g acceleration due to gravity ነው። በearth gravity የሚፈጠረውን በearth mass ኮንሲደር አድርጋችሁ ትሰሩታላችሁ ማለት ነው። so በዚህ አይነት ሚንስ gravitational acceleration ዲተርማይን ማድረግ እንችላለን። ኦኬ በመቀጠል የምናወራው ስለ centripetal force ነው። centripetal force so this is a force that pulls an object toward the center of the circle so ማንኛውም ሰርኩላር በሆነ ፓዝ ላይ የሚጓዝ ኦብጀክት ወይም የሆነ ከርቭድ በሆነ ፓዝ ላይ የሚጓዝ ማንኛውም ኦብጀክትን ያን ከርቭድ ፓዝ እንዳይለቅ ወደ ሴንተር አትራክት የሚያደርገው ፎርስ ምን ተብሎ ይጠራል? ሴንትሪፒታል ፎርስ ወይም ሴንተር ሲኪንግ ፎርስ ብለን እንጠራዋለን። በሌላ ስሙ ሴንተር ሲኪንግ ወደ ሴንተር ነው ፖይንት የሚያደርገው ኦልዌይስ። ሶ አት ኤኒ ፖይንት ላይ ስትሆኑ ወደ ውጪ እንዳይጓዝ ኦብጀክቱ ወደ ሴንተር አትራክት የሚያደርገው ፎርስ ነው። ይህን ሰርኩላር ፓዝ ይህን ከርቭድ ፓዝ እንዳይለቅ የሚጠብቀው ፎርስ ምን ብለን እንጠራዋለን? ሴንተር ሲኪንግ ወይም ሴንትሪፒታል ፎርስ ኤፍሲ ብለን እንወስደዋለን። ሶ ሴንትሪፒታል ፎርስ ኢን ሶላር ሲስተም እንደዚህ እንዴት ካልኩሌት ማድረግ እንችላለን ጀነራሊ። ስለዚህ ሴንትሪፒታል ፎርስ በተለያየ ሲቹዌሽን ላይ የተለያየ ፎርም ይኖራቸዋል። ባይ ዲፎልት ሴንትሪፒታል የምንለው ነገር የተለያዩ ፎርሶች ነው ኢምፕላይ የሚያደርገው እንጂ ሴንትሪፒታል በራሱ የሚባል ፎርስ የለም። ባይትሰልፍ ግን የተለያዩ ፎርሶችን ይገልጻል። ለምሳሌ ፕላኔቶች በፀሐይ ዙሪያ በሚዞሩበት ጊዜ ከርቫቸውን ወይም ኦርቢታቸውን ጠብቆ እንዲዞሩ የሚያደርጋቸው ያ ፎርስ ግራቪቴሽናል ፎርስ ይባላል። ከፀሐይ ያለው ግራቪቴሽናል ፎርስ ሴንተራቸው ፀሐይ ነው። ስለዚህ ሁሌ ወደ ፀሐይ አትራክት የሚያደርጋቸው ፎርስ አለ። that is what we call it centripetal force እንለዋለን። to the reverse ወደዛ ደግሞ የሚስባቸው ደግሞ ሴንትሪፊዩጋል እና ሴንትሪፒታል ፎርስ ሁለቱ የተለያዩ ናቸው። ሴንትሪፒታል ሲባል toward the center ሲሆን outward ሲሆን ሴንትሪፊዩጋል እንለዋለን። ስለዚህ ግራቪቴሽናል ፎርስ ነው አሁን በዚህ ጊዜ ፕላኔቶች በፀሐይ ዙሪያ ሲዞሩ ወይም ጨረቃ በምድር ላይ ትዞራለች። ጨረቃ አለች። ጨረቃ በእርዝ ዙሪያ እርዝ አለችን። እቺ እርዝ ነች ብለን እንበል። እርዝ በእርዝ ዙሪያ ላይ ሙን ትዞራለች። ሙን ስትዞር ሙን እቺን ከርቭድ ፓዝ እንዳትለቅ የሚያደርጋት የመሬት አትራክሽን ፎርስ ነው። ስለዚህ ወደ ሴንተር አትራክት የሚያደርጋት ይሄ ፎርስ ግራቪቴሽናል ፎርስ ነው። ስለዚህ ግራቪቴሽናል ፎርሱ ምን ይሆናል ማለት ነው? ግራቪቴሽናል ፎርስ will be the centripetal force in this case። በሌላ ኤግዛምፕል ደግሞ መውሰድ እንችላለን ሴንትሪፒታል ፎርስን። ለምሳሌ አንድ ኳስን በገመድ አስራችሁት እናንተ ይዛችሁት በእጃችሁ እየተሽከረከራችሁ ስፒን እያደረጋችሁ እናንተ እየዞራችሁ ይዛችሁት ኳሱን ብዞሩ ኳሱ እንደዚህ አብሯችሁ ገመዱን ይዞ ይዞራል። ሶ ኳሱ እችን ፓዝ እንዳይለቅ ወደዛ ተበጥሶ እንዳይሄድ የሚያደርገው ገመዱ ላይ ያለው ቴንሽን ፎርስ ነው። ስለዚህ በዚህ ጊዜ ቴንሽን ፎርስ ከማን ጋር ተመሳሳይ ነው? ከሴንትሪፒታል ፎርስ ጋር። ሌላኛው ደግሞ ለምሳሌ መኪኖች አደባባይ ሲዞሩ መኪና የሆነ ከርቭድ በሆነ አደባባይ ላይ በሚዞርበት ጊዜ ይህን አደባባይ ይህን ከርቭድ ፓዝ ለቆ እንዳይሄድ ወይም ወደዛ እንዳይገለበጥ የሚጠብቀው ወደዚህ ወደ ሴንተር ወደ ከርቭ ሴንተር ፑል የሚያደርገው አትራክሽን ፎርስ አለ። ያ ፍሪክሽናል ፎርስ ይሆናል። ስለዚህ ፍሪክሽናል ፎርስ እንደ ሴንትሪፒታል ፎርስ እንወስደዋለን ማለት ነው። ስለዚህ በተለያዩ ሲቹዌሽን ላይ ሴንትሪፒታል ፎርስ የተለያየ ፎርም ይኖረዋል ማለት ነው። ሴንትሪፒታል ፎርስን እንዴት መፈለግ እንችላለን? from Isaac Newton second law of motion mass times acceleration now we use mass times acceleration but the acceleration should be centripetal acceleration ነው የምንጠቀመው። so ይሄ centripetal acceleration ደግሞ m v squared over r ነው። እቺኛዋ v squared over r centripetal acceleration ነው የምትገልጽላችሁ። ac ወይም center seeking acceleration ብለን እንጠራታለን። ስለዚህ v squared over r ነው። v ማለት እቺ tangential velocity ነች። እዚህ ጋር ያለው tangential velocity ምን ብለን እንጠራዋለን? v ብለን ሪፕሬዘንት እናደርገዋለን። then r ደግሞ የሚነግረን the radius of the orbit ኦብጀክቱ ከሴንተሩ ያለው ርቀትን r እሱኛውን ዲስታንስ ነው r ብለን የምንወስደው። ስለዚህ m ማለት mass of the body ነው። v ማለት tangential velocity ሲሆን r ደግሞ radius of the orbit ነው። ስለዚህ በቀላሉ ሴንትሪፒታል ፎርስ እንደዚህ ካልኩሌት ማድረግ እንችላለን። ግን አስተውሉ ሪል ላይፍ ላይ ስትወርዱ በተለያዩ ሲቹዌሽኖች ላይ ሴንትሪፒታል ፎርስ የተለያየ ፎርስን ሪፕሬዘንት ያደርጋል። it might be gravitational force, it might be tension force, it might be frictional force and so on. okay so በእነዚህ ሪሌት ለማድረግ ሞክሩ። ቤዚካሊ አንድ ኦብጀክት ከርቭድ ፓዝ ሲጓዝ ምንድነው ይሄን ከርቭድ ፓዝ እንዳይለቅ ወደ ተቃራኒ ወደዛኛው ሳይድ እንዳይሄድ የሚያደርገው ምንድነው ብላችሁ መጠየቅ ነው። ያ ሴንትሪፒታል ፎርሳችን ይሆናል ማለት ነው።
Okay, so now let's talk about orbital velocity and escape velocity ምን እንደሆነ እናውራ። Okay, so orbital velocity እና escape velocity እናውራ። So orbital velocity የምንለው ፕላኔቶች ወይም ሳተላይቶች በፓረንት ፕላኔታቸው ላይ ወይም በሰን ዙሪያ ላይ የሚዞሩበት ፍጥነት ነው ኦርቢታል ቬሎሲቲ ብለን የምንጠራው። ለምሳሌ ፕላኔቶች ፀሐይን ሴንተር አድርገው በፀሐይ ዙሪያ ይዞራሉ። ሲዞሩ የሚኖራቸው ስፒድ ኦርቢታል ቬሎሲቲ ብለን እንለዋለን። እስኬፕ ቬሎሲቲ የሚባለው ደግሞ ለምሳሌ የተለያዩ ሳተላይቶች አርቲፊሻል ሳተላይት ከምድራችን ላይ ይለቀቃሉ። ለምሳሌ ኢትዮጵያ ለቃው የነበረው ሳተላይት አለ። ደን እሷ የለቀቀችው ሳተላይት ከምድር ለመውጣት የሚያስፈልገው ሚኒመም ቬሎሲቲ ነው። እስኬፕ ለማድረግ ግራቪቴሽናል ፎርስ አትራክት ያደርገዋል። ይህን ግራቪቴሽናል ፎርስ ሬዚስት አድርጎ ለመውጣት የሚያስፈልገው ሚኒመም ቬሎሲቲው ያ እስኬፕ ቬሎሲቲ ተብሎ ይጠራል። ከምድር ግራቪቲ ለመውጣት የሚያስፈልገው ሚኒመም ቬሎሲቲ እስኬፕ ቬሎሲቲ እንለዋለን። አስተውሉ። በሳተላይት ከመጣችሁ ኦርቢታል ቬሎሲቲ ስንል ለሳተላይቶች ለምሳሌ የነውዳት መሬት አንድ ናቹራል ሳተላይት አላት። ሙን ጨረቃ የመሬት ናቹራል ሳተላይት ነች። ትልቋ ሳተላይታችን የመሬታችን ጨረቃ ነች። አንድ ጨረቃ ነው ያለችን። እቺ ጨረቃ መዞርበት በመሬት ዙሪያ መዞርበት ፍጥነት ኦርቢታል ቬሎሲቲ እንለዋለን። አርቲፊሻል ሳተላይቶች ብዙ አሉ። በተለያዩ ሀገራቶች ላይ የሚለቀቁ ለተለያየ ኢንፎርሜሽን ጋደር ለማድረግ የሚረዱን አርቲፊሻል ሳተላይቶች አሉ። እነዚህ ሳተላይቶች የሚዞሩበት ፍጥነት ኦርቢታል ቬሎሲቲ ይባላል። አርቲፊሻል ሳተላይቶች ከመሬት ለመውጣት የሚያስፈልጋቸው ሚኒመም ቬሎሲቲ ዳት ኢዝ እስኬፕ ቬሎሲቲ የምንለው ነው። ነገር ግን በመሬታችን ዙሪያ ላይ የሚሽከረከሩበት ፍጥነት ደግሞ ኦርቢታል ቬሎሲቲ ብለን እንጠራዋለን። ኦኬ መጀመሪያ ኦርቢታል ቬሎሲቲን እንዴት ማግኘት እንችላለን የሚለውን እኔ ጀነራሊ በፕላኔትና በፀሐይ መካከል ብላችሁ ማሰብ ትችላላችሁ። ፕላኔቶች በፀሐይ ዙሪያ ሲዞሩ የሚኖራቸው ቬሎሲቲ እንዴት ማግኘት እንችላለን የሚለውን ለማወቅ አሁን በፀሐይ ዙሪያ ሲዞሩ ፀሐይ ዙሪያ በሚዞሩበት ጊዜ ኦርቢታል ወይም ከርቭድ ፓዛቸውን እንዳይለቁ የሚያደርጋቸው ሴንትሪፒታል ፎርስ አለ ብለናል። ይሄ ሴንትሪፒታል ፎርስ ማን ብለን ጠርተነዋል? ግራቪቴሽናል ፎርስ ነው። በዚህ ጊዜ በፕላኔቶች እንቅስቃሴ ላይ ሴንትሪፒታል ፎርሱ ግራቪቴሽናል ፎርስ ነው። ሶ ሴንትሪፒታል ፎርስ ከግራቪቴሽናል ፎርስ ጋር እኩል ይሆናል ብለን ነው የምንወስደው። which means ሴንትሪፒታል ፎርስን mv ስኩዌርድ ኦቨር r ነው። ግራቪቴሽናል ፎርስ ደግሞ from ኒውተንስ ዩኒቨርሳል ግራቪቴሽናል ሎ ላይ እንደዚህ ድራይቭ አድርገነዋል። gm ኦቨር r ስኩዌርድ ብለን ገልጸነዋል። then mass of the planet በማስ ኦፍ ፕላኔት ይቃለላል። then አንድ r እዚች ጋር አንድ rን ያጠፋልናል። ስለዚህ ምን ይቀርላችኋል? በቀላሉ v ስኩዌር ይቀራል on the left side on the right side ደግሞ g mass of the sun over r ይቀራችኋል። ስለዚህ ይሄ ፎርሙላ ማንኛውም ፕላኔት በፀሐይ ዙሪያ ሲሽከረከር የሚኖረው ኦርቢታል ቬሎሲቲ ነው። at a position of r at any distance r ያለውን ኦርቢታል ቬሎሲቲ በዚህ ካልኩሌት ማድረግ ትችላላችሁ። g ዩኒቨርሳል ኮንስታንት ነች። አስተውሉ። m mass of the sun ነው። በዚህ ጊዜ mass of sun 1.989 times 10 the power of 30 ኪሎግራም ነው። ሶ ከዩኒቨርሳችን ማሲቭ የሆነው አካል እሱ ነው። ሶ ይህን ማስ እዚህ ጋር ማስገባት ትችላላችሁ። r ማለት ፕላኔቱ ያለው ከፀሐዩ ያለው ርቀት ፖዚሽኑን ነው የምንወስደው ማለት ነው። ሶ በዚህ ካልኩሌት ማድረግ እንችላለን። አስተውሉ። ቪን ለመፈለግ ከፈለጋችሁ አንድ ሩት ብታስገቡት the square root of g mass of the sun over r ብለን መውሰድ እንችላለን። so this give us orbital velocity of the planets around the sun በፀሐይ ዙሪያ ሲሆን እንደዚህ ነው። ሳተላይቶች ደግሞ ጨረቃ ሊሆን ይችላል፣ አርቲፊሻል ሳተላይት ሊሆን ይችላል። በምድራችን ለምሳሌ በእርዝ ዙሪያ የሚሽከረከር ከሆነ g mass of the earth ነው የምንወስደው over r distance from the earth ያላቸውን እንወስድና እንዲህ ማግኘት እንችላለን። ሳተላይቶች በምድር ላይ በሚዞሩበት ጊዜ ያላቸውን ኦርቢታል ቬሎሲቲ እንዲህ ካልኩሌት ማድረግ ትችላላችሁ። gm over r m ማለት ፓረንታል ፕላኔቱ ያለው ማስ ነው። አሁን በፕላኔታሪ ሞሽን ላይ ማስ ኦፍ ዘ ሰንን ስንወስድ በሳተላይት ላይ ደግሞ የሳተላይቱ ፓረንትስ የሆነው ፕላኔት ለምሳሌ የእርዝ ከሆነ የምናወራው የእርዝን ማስ እንወስዳለን። የተለያዩ ፕላኔቶች የተለያየ ሳተላይት ሙን አላቸው። በጣም ብዙ ቁጥር ሙን ያላቸው ፕላኔቶች አሉ። የእነሱን ማስ ነው የምትወስዱት። የጨረቃቸውን እንቅስቃሴ ወይም የጨረቃቸውን ስፒድ ለማወቅ ከፈለጋችሁ የዛን የፓረንት ፕላኔት ማስ ወስዳችሁ ካልኩሌት ማድረግ ትችላላችሁ ማለት ነው። በዚህ አይነት መልኩ በቀላሉ ዲተርማይን ማድረግ እንችላለን። ወይም ሌላኛው ኦፕሽን ምንድን ነው? ኦርቢታል ስፒድ ወይም ኦርቢታል ቬሎሲቲ እንዴት ማግኘት እንችላለን? ዲስታንስ ኦቨር ታይም ነው። ኦርቢታል ስፒድ ሲሆን ዲስታንስ ኦቨር ታይም ነው። አንድ ሪቮሉሽን ሲሆን ሙሉ ዙር ሲዞር 2 pi r ነው የሚዞረው። ሙሉ 2 pi r ሰርከምፈረንስ ኦፍ ዘ ሰርክል ወይም r ማለት እዚህ ጋር ሚን ወይም አቨሬጅ ራዲየሱ ነው የምንወስደው። አንድ ዙር የሚዞር ከሆነ ፔሪድ እንለዋለን ታይሙን። 2 pi r over period ብላችሁ መውሰድ ትችላላችሁ። therefore
በላይኛው ከላይ ያየነው ምንድን ነበር? ቪ ስኩዌር ማለት ጂኤም ኦቨር አር ብለን ወስደነዋል። ይሄ አንደኛው ፎርሙላችን ነው። ሌላኛው ፎርሙላው ይሄ ነው። ስለዚህ በቪ ቦታ ላይ ይሄን ማስገባት ትችላለህ። ስለዚህ በቪ ቦታ ላይ ይሄን ስናስገባ ቪ ላይ 2 ፓይ አር ኦቨር ቲን ስታስገቡት it will be the whole squared ይሆናል። በቀኝ ሳይድ ደግሞ ምን አለን? ጂኤም ኦቨር አር አለን። therefore ይሄን ስኩዌር ስታደርጉት ምን ይመጣላችኋል? 4 ፓይ ስኩዌርድ አር ስኩዌርድ ኦቨር ፔሪድ ስኩዌርድ ይሆንላችኋል ኢኳልስ ቱ ጂኤምኤስ ኦቨር አር then ክሪስ ክሮስ አድርጉት። ክሪስ ክሮስ በምታደርጉበት ጊዜ እቺን አር ኪብድ ታደርጓታለች which means 4 ፓይ አር ስኩዌርድ ኦቨር ታይምስ አር ኪብድ ይሆናል። then ፔሪድ እዚህ ጋር ሲመጣ ቲ ስኩዌርድ ጂኤምኤስ ይሆንላችኋል። therefore እስቲ ፔሪዱና ሚን ዲስታንሱን ወደ አንድ ሳይድ እንሰብስባቸው። therefore it would be g of ms over g mass of the sun ስናደርግ g በg mass of sun mass of sunን ያጠፋልናል። then rን ደግሞ ወደዛኛው ሳይድ ውሰዱት። r ኪብድ ይሆናል። በዚህ ሳይድ ሲጠፋ ምን ይቀራችኋል? on the right side t squared over r cubed ይሆንላችኋል። then on the left side ደግሞ ምን አለኝ? 4 pi squared gm ይሆንላችኋል። ስለዚህ ሁለቱ ቫልዩዎች እኩል ናቸው። so if you remember this value we learned this one in Kepler's third law. Kepler's third law ላይ ምን ብለናል? t square is proportional with r cubed ብለናል። ስለዚህ ሪሌሽኑ ከዚህ ነው የመጣው። እዚህ ጋር ክሪስ ክሮስ አድርገው እንዲመጡልኛል 4 ፓይ r cubed ይሆናል። እቺ r ቺን ኪዩብ ስላደረገችው ኢኳልስ ቱ t square g mass of the sun ብለናል። ስለዚህ እዚህ ጋር r cubed እና t square ምንድናቸው? ፕሮፖርሽናል እንደሆኑ ነው የሚያሳየን ይሄ ፎርሙላ። ስለዚህ t square over r cubed ሳደርግ t square over r cubed በምናደርግበት ጊዜ it give us constant k ብለናል። ይሄ k value 2.97 times 10 the power of minus 19 ብለን ወስደነው ነበር። ይሄ ቫልዩ የመጣው ኬት ነው? እዚህ ጋር ይህን ሪሌሽን በመውሰድ ጂ ኮንስታንት ነች፣ ኤም ማስ ኦፍ ዘ ሰን ነው። ስለዚህ ቁጥሩን እናስገባለን። ከላይ ባለው በፓይ ቦታ ላይ 3.14 ታስገባላችሁ። ሲምፕሊፋይ ስታደርጉት እንደዚህ ይመጣላችኋል ማለት ነው። ስለዚህ ይሄ ቫልዩ ሁሌ አይቀያየርም። ለማንኛውም ፕላኔት ይሄ ቫልዩ ኮንስታንት ነው የምንለው ለዚህ ነው። አስተውሉ። ፕላኔቶች በፀሐይ ዙሪያ በሚያደርጉበት ጊዜ እንቅስቃሴያቸውን ስለዚህ የምትወስዱት ማስ ኦፍ ሰንን ስለሆነ ኤምኤስን ወስዳችሁ ካልኩሌት ስታደርጉ ይሄን ያህል ይመጣል ማለት ነው። መሬትን ከጨረቃ አንጻር ሪሌት ካረግን ግን መሬት ሴንተር አድርገን ከወሰድናት ለጨረቃዎች ወይም ለሳተላይቶች ከወሰድን እዚች ጋር ኤም ቫልዩ በማስ ኦፍ ዘ ኤርዝ ነው የሚወሰደው። ስለዚህ ይሄ ይቀየራል ማለት ነው። ግን ኦቨርኦል እያወራን ያለ ነው ፕላኔቶች በፀሐይ ዙሪያ ያላቸውን እንቅስቃሴ ከሆነ ይሄኛው ቫልዩ ሁሌ ኮንስታንት ይሆናል። አስተውሉ። the equation of Kepler's third law, the square of the period is proportional to the cube of distance of the planet from the sun ብለን ያለው ከዚህ ሪሌሽን በመምጣት ነው። third law መመልከት የምንችለው ከዚህ ነው። the above equation is therefore valid for any planet. ማንኛውም ፕላኔት ላይ ለማንኛውም ፕላኔት ቫልዩ ኮንስታንት ነው። if we were consider the orbit of the satellite such as moon about the earth ከወሰድን ፎርሙላው ከላይ ያለው ፎርሙላ ወደ mass of the earth ይቀየራል which means t squared over r cubed equals to it will be 4 pi squared g times mass of the earth ይሆናል ማለት ነው። if we are talking about the satellite motion around the earth ከወሰድን ማለት ነው። like ጨረቃ በመሬት ዙሪያ ላይ ከወሰድን እቺኛው ቫልዩ mass of the earth ብለን ነው ይሄን ኮንስታንት ቫልዩአቸው የምናገኘው። ስለዚህ በፕላኔትና በእርዝ በሰን መካከል ከሆነ ግን mass of the sun ብላችሁ በቀላሉ መውሰድ ትችላላችሁ። ኦኬ የመጨረሻው የምናወራው ስለ escape velocity ነው። ሳተላይቶች ግራቪቴሽናል ፎርስ እንዳይዛቸው ሚኒመም ወደ ላይ ለመውጣት የሚያስፈልጋቸው ሚኒመም ቬሎሲቲ ምን ብለን ጠርተነዋል? escape velocity of satellite ብለን ጠርተነዋል። that is known as escape velocity ብለን እንለዋለን። እንዴት ነው ካልኩሌት የምናደርገው? ፈርስት ሳተላይቶች ከምድር ሲነሱ ዴቨሎፕ የሚያደርጉት ካይኔቲክ ኢነርጂ ነው። ካይኔቲክ ኢነርጂ ይኖራቸዋል። ግራጁዋሊ ወደ ላይ እየወጡ በሚመጡበት ጊዜ they will acquire potential energy። ስለዚህ ካይኔቲክ ኢነርጂ ወደ ምን እየተቀየረ ይመጣል? ወደ ፖቴንሻል ኢነርጂ ይቀየራል። ስለዚህ ግራውንድ ላይ ልክ ስኬፕ ሲያደርጉ ያላቸው ካይኔቲክ ኢነርጂ ላይ ከፍታ ላይ ከወጡ በኋላ ወደ ሙሉ ለሙሉ ፖቴንሻል ኢነርጂ ሆኖ ይቀየራል። ስለዚህ ካይኔቲክ ኢነርጂ ግራውንድ ላይ ያለውን እንዴት ካልኩሌት ማድረግ ትችላላችሁ? 1/2 mv ስኩዌርድ ብለን መፈለግ እንችላለን። ፖቴንሻል ኢነርጂ ማክሲመም ሃይት ላይ ደግሞ mgh ብለን መግለጽ እንችላለን። mgh ልንለው እንችላለን። g ደግሞ እንዴት ገልጸነዋል? g ግራቪቴሽናል አክሰለሬሽን ላይ ድራይቭ አድርገነዋል። ፎርሙላውን የጂን ምን ማለት እንችላለን? gm
r squared ብላችሁ መተካት ትችላላችሁ። then በh ደግሞ you can change into r መቀየር እንችላለን። therefore እንዴት rewrite እናደርገዋለን ፎርሙላውን 1/2 mv squared equals to mg ቦታ ላይ capital G mass over r squared ይሆናል times h which is r ማለት ነው። so እዚህ ጋር ያለችው እቺ mass of the satellite ነው this is mass of satellite ነው። ይሄ m ደግሞ mass of the planet ነው። earth ከሆነ mass of planet ማስ earth ነው የሚሆነው ማለት ነው። ስለዚህ እዚህ ጋር አንዱ rን ታጠፋለች so mass of satellite ከmass of satellite ጋር ይጣፋል። ስለዚህ ምን ይቀራችኋል 1/2 v squared ይቀረናል on the left side so on the right side ምን ይኖረናል g mass of planet over r ይቀራችኋል ማለት ነው። so vን ስለምንፈልግ በሁለት አባዙት both side ስታባዙት በዚህ በኩል በሁለት ሲባዛ ፍራክሽኑ ይጠፋላችኋል so you will have v squared equals to twice of g mass of planet over r ይሆናል then v ለማስቀረት we put under root so radical ውስጥ በመተኩበት ጊዜ ምን ይሆንላችኋል v ማለት the square root of twice of g m over capital R አድርጋችሁ ማስገባት ትችላላችሁ so this give us escape velocity ስለዚህ ከአንድ ፕላኔት ላይ ሳተላይቱ ስኬፕ ለማድረግ ሚኒመም መወንጨፍ ያለበት በዚህ ያህል ቬሎሲቲ ነው ማለት ነው። ከምድር መነሳት ያለበት ሚኒመም ቬሎሲቲ በዚህ ካልኩሌት ማድረግ ትችላላችሁ። ኤም ማለት የፕላኔቱን ማስን ነው ኮንሲደር የምታደርጉት አስተውሉ። therefore እዚህ ጋር ከፈለጋችሁ ጂን በጂ በግራቪቴሽናል አክሰለሬሽን ጂ ለተካው ካላችሁ ጂን እዚህ ጋር ለማስገባት አንድ r ስኩዌር እዚህ ጋር ነበር። እዚህ ጋር ግን ስለሌለው ምን ማድረግ እችላለሁ በr ቦሳይድ ባባዛ times r ባረግ r ባር ስለሚጣፋ rg ይቀረናል ማለት ነው። rg ይቀረናል። ስለዚህ ምን ይሆንልናል ማለት ነው v ማለት you can say the square root of twice of what rg ብላችሁ መፈለግ ትችላላችሁ. you can use this relation as well. ስለዚህ ይሄን በመጠቀም escape velocity ማግኘት እንችላለን. so ስለ escape velocity ይሄን ብለናል። orbital velocity ከላይ አይተናል። ስለዚህ ምንድነው ዩኒቱ በዚሁ ጨርሰናል። በዚህ ቪዲዮ ላይ ስለ ኬፕለርስ ሎው አወራን፣ ስለ ኒውተንስ ሎው አይተናል። then finally ደግሞ ስለ centripetal force እንዲሁም orbital velocity እና escape velocity ተወያይተናል። so በመጨረሻ የዛሬ ቲፕ ኩዌስችኖች የሚሆኑት እናንተ ኮሜንት ሴክሽን ላይ የምመልሱልን እነዚህ ሁለቱን ጥያቄዎች ይሆናል። so የመጀመሪያው ምንድነው የሚለው how would the period of an object in a circular orbit changes if the radius of the orbit is doubled? radius doubled ሲሆን ፔሪዮዱ በምን ያህል ይቀየራል የሚለውን ነው። so a ላይ ምን ይላል the period will be increased by a factor of 2, b the period will decrease by a factor of 4, c the period will increase by a factor of 2 radical 2, d the period will decrease by a factor of 2 radical 2 ነው የሚለው። ስለዚህ ትክክለኛው የሆነው የትኛው እንደሆነ ምርጫችሁን ሌተራችሁን ኮሜንት ፓርት ላይ ጻፉት። number 2 ምንድነው የሚለው two objects are attracted to each other by a gravitational force F. If the distance between the object is doubled, what is the new gravitational force between the object in terms of F? የተባለው so A ላይ 4F, B 1/f, C 16F, D 1/16F ነው። so የትኛው መልስ እንደሆነ ሁለቱን ጥያቄዎች ኮሜንት ፓርት ላይ ጻፏቸው። then መልሱን ቀጣይ ቪዲዮ ላይ እንሰራላችሁ ይሆናል። ከቀጣይ ቪዲዮ ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። thank you